አሁን እየኖርንበት ካለው ዘመን ላይ 100 አሊያም 200 አመታቶች ቢጨመሩ ምን አዳዲስ ነገሮች የሚፈጠሩ ይመስላችኋል? ጊዜው 2154 ነው። አሁን እየኖርን ካለበት አመተ ምህረት 139 አመት በኋላ እቺ ምድር እኛ ከምናቀት በጣም የተለየች ሆናለች። የህዝብ ቁጥር በጣም ከመጨመሩ የተነሳ የሰው ልጅ እዚህ ምድር ላይ መኖር እየከበደው ስለሆነ ወደ ተለያዩ ፕላኔቶች እየሄደ መኖርያን እየፈለገ ነው። በዚህ ሰዓት ነበር ፓንዶራ የተሰኘችውን አዲስ ፕላኔት ያገኙት። ፓንዶራ ላይ እኛ ከምናቃቸው በጣም የተለዩ ብዙ አይነት እንስሳዎች አሉ። የፓንዶራ የአየር ንብረት እዚህ ፓንዶራ ላይ ለሚኖሩት ፍጥረት እንጂ ለሰው ልጆች ፈጽሞ የማይሆን ነው። የኦክሲጅን ማስክ ፊቱ ላይ ላላደረገ ሰው ከ10 ሰከንድ በላይ መቆየት አይችልም። ፓንዶራ ላይ ያሉትን ፍጥረት መስለ ካልቀረብካቸው ወደ እነሱ መጣጋት በጣም አደጋሽ ስለነበረ የሰው ልጅ እዚህ ፓንዶራ ላይ የሚኖሩት ፍጥረቶችን የሚመስል ነገር ለመፍጠር እየሞከረ ነው ያለው። ዋና ካራክተሩ ጄክ ይባላል። ጄክ ከጓደኞቹ ጋር ፓንዶራ ላይ ያሉትን ፍጥረቶችን በመምሰል የፓንዶራ ፕላኔትን እየመረመሩ ነው። በድንገት ነው እሱንም ጓደኞቹንም አደጋ ላይ የሚጥል ነገር የተፈጠረው። ሰላም የትንሿ ሲኒማ ቤተሰቦች፣ እንዴት ቆይታችኋል? ዛሬ ልናየው የወደድነው አቫተር ቁጥር 2 ቢሆንም ነገር ግን ቁጥር 1ን ማየት አለባችሁ ብዬ ስላሰብኩኝ በ2009 የተሰራውና የ9 ኦስካር ባለቤት የሆነውን አቫተር ጀምስ ካሜሮን የተሰኘውን ፊልም ነው የምናየው። ፈታ ዘና በሉበት ይመቻችሁ። ታሪካችን የሚጀምረው የቀድሞ ወታደር የነበረውና በአደጋ ምክንያት እግሮቹ መራመድ ከማይችሉት ከጄክ ነው። ከሱ ጋር ሲኖር የነበረው መንታ ወንድሙ ሲሆን ወንድሙም የፓንዶራን ፕላኔት ከሚመረምሩ ሰዎች ውስጥ አንዱ ነበር። ነገር ግን ወንድሙ አሁን ላይ በመሞቱ ምክንያት ጄክ ሳይፈልግ የወንድሙን ቦታ ተክቶ መስራት አለበት። ምክንያቱም ደግሞ የመንታ ወንድሙን አቫተር ማንቀሳቀስ የሚችለው አንድ አይነት ዲኤንኤ ስላላቸው እሱ ብቻ ነበር። ጄክም ሳያንገራግር በዚህ ነገር ይስማማና ጉዞውን ወደ ፓንዶራ ፕላኔት ያደርጋል። ከረጅም ጉዞ በኋላ ወደ ፓንዶራ ሲደርስ የዶክተሮቹ ቡድን መሪ የነበረችውን ግሬስና ባልደረቦቿን ይተዋወቃል። የፓንዶራ የአየር ንብረት ፈጽሞ ለሰው ልጆች የማይሆኑና ናቪ የተባሉ ቁመታቸው እስከ 3 ሜትር የሚደርስ ፍጡር ነበሩበት። ናቪዎች የፍጥረታት ሁሉ ፈጣሪ ብለው የሚያመልኳት ኖዋ የምትባል አምላክ ነበረቻቸው። እነዚህ ከምድር የመጡት ተመራማሪዎችም የናቪ ፍጡሮችን የሚመስል ሰው ከሰሩ በኋላ ኤምአርአይን በመጠቀም ከሰው ልጆች ጋር አይምሯቸውን ያገናኙትና የሰሩት ነገር እንዲንቀሳቀስና ነፍስ ያለው ነገር ያደርጉታል። ጃክን ለመጀመሪያ ጊዜ ወደ ናቪ ፍጥረት ቀየሩት። ጃክ እግሩ መስራት በለመቻሉ ምክንያት የማይንቀሳቀስ ስለነበርና አሁን መሮጥ ስለቻለ በጣም ደስተኛ ሆኗል። ከቆይታዎች በኋላ አንዲት ሴት ወደ ጃክ ትሄድና ከኮሎኔል ማይልስ ጋር ታስተዋውቀዋለች። ኮሎኔል ማይልም እዛ ስለምታገኘው መረጃ ሙሉ ነገሩን ሳትደብቅ ለኛ መንገር አለብህ፣ አንተም ወደ ምድር ተመልሰ እግር ሙሉ ለሙሉ ሕክምና አግኝተ መራመድ እንድትችል እናደርጋለን፣ በዚህ መስማማት ይኖርብናል ይለዋል። ጃክም የመጣው ለዚሁ ጉዳይ ነውና በነገሩ ይስማማል። ይሄ የምርመራ ቡድን ወደዚህ ፕላኔት የመጣበት ዋነኛው ምክንያት ኦፕቲኒየም የሚባል አንድ ንጥረ ነገር አለ፣ እሱንም ወደ ምድር ወስዶ አንዱን በ20 ሚሊዮን ዶላር ለመሸጥ ነበር። ይሄ እነሱ የሚፈልጉትን ማዕድን ኦሞተካያ የሚባሉ ጎሳዎች የሚያመልኩት ቦታ ያለች ዛፉ ስር ነበር የሚገኘው። ጃክ ለመጀመሪያ ጊዜ የመጀመሪያ ስለላው ማድረግ ይጀምራል። ጓደኞቹ በኮምፒውተር ሲስተም የሆነ ነገር እያዩ ያለ ጃክ ከነሱ በመለየት የሆነ ቦታ ሲሄድ በድንገት አንድ ትልቅ አውሬ እሱ ማጥቃት ይጀምራል። በጣም ብዙ መንገድ የሚያባረረውና በዚህ ምክንያት ከጓደኞቹ ጋር ይለያያል። ማታ ላይም በጣም ብዙ የተለያዩ እንስሳቶች እየመጡ ያጠቁታል። ነገር ግን በእንስሳቶቹ ከመበላቱ በፊት ኒቲሪ የምትባል እዛ ጎሳ ውስጥ የምትኖር አንዲት ሴት ትመጣና ታድነዋለች። ኒቲሪም ሲያዩክ ጀግና ልብ ያለ ትመስላለ፣ ነገር ግን ነገረ ስራ ሁሉ የህፃን ነው፣ አሁን ወደ መጣህበት ጎሳ ተመለስ ትለዋለች። ገና ይህን ከማለቷ እንደ ፈጣሪ ከሚቆጥሩት ኢዋ የሚላኩ በራሪ ነገሮች ይመጡና ጃክ ላይ ያርፋሉ። በዚህ ሰዓት ኒቲሪ ይሄ ከፈጣሪ የመጣ ትእዛዝ ነው በማለት በፍጥነት ወደ መንደሯ ኦሞተካያ ትወስደዋለች። የመንደሩ ሰዎች ኒቲሪ አዲስ ሰው ይዛ በመምጣታቸው ምክንያት ምንም አልተመቻቸውም ነበር። በተለይ ሱታይ የተባለው የኒቲሪ ጮኛና ብቸኛው አልጋውራሽ በዚህ ነገር በጣም ተናዷል። ጃክ የዚህ ጎሳ የመንፈሳዊ መሪ ወደ ሆነችው የኒቲሪ እናት ጋር ይቀርብና ብዙ ጥያቄዎችን ይጠየቃል። ከብዙ ምልልሶች በኋላ እዚህ መንደር እንዲኖር ይፈቀድለትና ለኒቲሪም የዚህን ጎሳ ባህላዊ አኗኗር እንድታስተምሮ ይነግሯታል። ከነሱ ጋርም ያመሽና ማታ ላይ እራት በልተው ይተኛሉ። ይሄኛው አካሉ እዚህ ሲተኛ እዛ ትክክለኛው ጃክ ይነቃል።
جاكم مزين دنكا لغريسنا لكورنيلو يالون نغر مولو لمولو زغزغ كاردغو ينغرا تشوال كونريلوم ازي يالو تنغوساوچ كزي بوتار اندينسو ادرغاچو يالبلزا دمو افندتناچو نو يانن معدن مناوتاو ايهنن نغر اسامنه كزي اندتاسنساچو 3 تور بيتشا نو مسطيلوال غريس يكورنيلون زاچا تنش تفرانا جاكن باندي ليكوفتر بمتكم يغيزياوي مگلگيا بوتا سلنبراچو ل 3 تور ودزا توسداچوالچ نيتيري جاكن ماستماران جمرالج يراسوان دراغن اياغنانيچ ياسايچو اسوم قسبلو يراسو دراغن اندمينورو تنغروالج ادن انديت اندميوطا منفساوي املكواچو انديت اندهونه اند باند تاسايوالج بزو غزياتوچن ابرو ماسالف يجمرو جاك كانيتيري فكر يزو يجمرال غزياتوچ ايالفو سيمطونا جاك بتام غوبز اداي مهونون سيملكتو اهون قطاي يمتادرغو اند نغر سلالنا بمالت ود كفتا بوتا يوسدوتال ازي تلك ايه غارة لاي كامينورو تدراغنو جوست اهون يراسون مرتو يميزبت ساعت اندونا ستايين اقروال جاكم تنش دفار سلنة برا اندامنن بلو جراون کا اندنو دراغن جراغار يگن اينوال ني تيريم عبرون دي ورو کا قدلو لاي تورا ورا چوالج جاكم جزي سايفة جبت کا دراغنو غار اندي تابرو مبرن دال لبت يلم دال بدنگت گن ودزي ودر دراغنو يسفرا بمتاتا جو مكنيات اند تلك ايه عورينا بتام امي فرا دراغن ودن እነሱም ማጥቃት ይጀምራል በፓንዶራ ፕላኔት ላይ ይሄንን ድራገን ከራሳቸው ጋር አወዳጅተው መኖር ይቻሉት አምስት ሰዎች ብቻ ነበሩ ከነዚህ ውስጥም አንዱ የኒቲሪ ቅድማያት ነበር ሶስቱ ወራቶችም ያልቁና እነጃክ ወደ ዋናው ካምፕ ይመለሳሉ ኮረኔሉም እኔ ቃሌን ተብቀያለሁ ወደ ምድር ሄደ እግሮችን እንድትታከም ሁኔታዎችን ሁሉ አመቻችቻለሁ አንተስ ምን ላይ ደርሳህል ይለዋል ጃክም አንድ ሴሪሞኒ ይቀርኛል ሙሉ ለሙሉ ወደ እነሱ ጎሳ እንቀላቀልበት يام سنة سرات يميدرغو نغا سلو هنا اني انسو نماسامن مشلو ينسو عبال سوهم بچارو سلزي عاندك انتاغ سنجيلوال كورانيلوم ايهي يمج ارشا عدلون دو هنا اما انسو كهونان قوان افندتو نغريون اندميوس دين اغرول بانگاتاوم جاك مولو لمولو تاك اباينتو نياغن انا يومو تاكا يا عبالي هنال نيتيريب انسو كدوس بلو ودميت اروتبوتا جاك نيزاو تيدالج بهيوات يليلو تي عباتو چاچو نفس ازي گنيال بلو سلمي عصبو ይሄ ቦታ ለነሱ በጣብ ትርጉም አለው ኮረኔሎቹም የሚፈልጉት ማዕድን እዚህ ቦታ ነበር በደንብ የሚገኘው ኒቲሪ ጃክን አሁን የኛ አባል ስለሆንክ ሚስተምት መርጥበት ሰዓት ደርሷል ትለዋለች ጃክም አይን አይኗን ያያየ ቀድሜ መርጬሻለሁ ይላታል ኒቲሪም በደስታ ፈቃዷን ያሳየችው ለያያዩ ይተሳሰራሉ ኒቲሪ ጧት ላይ የአንድ ማሽን ድምጽ ከሰቀሳትና ከእንቅልፋ የደነገጠች ተነሳለች ኮረኔሉ ጃክም መጠበቅ ሰልችቶት በጉልበት ነገር ይወል ያደርግ ነው ኒቲሪ በፍጥነት ጃክን ተከሰቀሰዋለች የሆነ ነገርም እንዲያደርግሰት ነግረው ድምጹን ከፍ አድርጎ እንዲያቆሙ ይነግራቸዋል ነገር ግን እያቆሙ ስለነበር ዶዘሩ ላይ በመውጣት ካሜራውን መምታት ይጀምራል ወታደሮቹም እሱ ላይ መተኮስ ሲጀምሩ ወዲያው ኒቲሪን ይዟት ይደበቃሉ ኒቲሪ እንደ ቅዱስ የሚያዩት ቦታ እንደዚህ በመሆኑ በጣም ተናደድና ታለቅሳለች ኮረኔሉ ጃክ ካሜራውን ለመስበር ሲታገል በካሜራ እይታውስ ገብቶ ነበርና እሱ መሆኑን አይቶ በጣም ይናደዳል ጃክ እና ኒቲሪ ወደ መንደሩ ሲመለሱ ጃክ ለማሪያቸው ከዚህ ቦታር መልቀቅ እንዳለባቸው ይነግራል። በዚህ ሰዓት ሱታዬ ከእጮኝ የገር ተኝታል በማለት ከሱ ጋር መጣላት ይጀምራል። የኒቲሪ እናትም እየደነገጠች ነገሩ እውነት መሆኑን ስትጠይቃት አው ይዋፊ ለፊትም ቃል ስለተገባባን ከአሁን በኋላ መለያየት አንችልም ትላታለች። ኮረኔሉ በንዴት ወደ ጃክ በመሄድ ከማሽኑ ውስጥ ያወጣዋል። እዚህ ጋር ማሽኑን ስለከፈተው እዛ ያለው ማንነቱ ፌንት ይበላል። ኮረኔሉ ጃክ ከዚህ በፊት ቀርጾ ያስቀመጠውን ቪዲዮ ሲመለከቱ እዚህ ያሉት አባላቶች መቼም ቢሆን መሬታቸውን እንደማያስነኩ ተናግሮ ነበርና በዚህ ሰዓት ኮረኔሉ እየተናደደ እንግዲህ በፍቃደኝነት እሺ ማይሉ ከሆነ ነገሩን በጉልበት ማድረግ አለብን በማለት ራሳቸውን ማዘጋጀት ይጀምራሉ። ዶክተር አግሪስም እዚህ ኮ ህፃናቶች አሉ ሴቶች አሉ ዝም ብለንማ መጨፍጨፍ አይኖርብንም ስትላቸው ነገሩን ባያምኑበትም አንድ ሰዓት ብቻ እንሰጣቸዋለን ሁላችሁም ወደዛ ቦታ ተመለሳችሁ አሳምኗቸውና ከዚህ ቦታ እንዲነሱ አድርጓቸው ይላቸዋል። ጃክም ሰውነቱ ወደዚህ ሲመለስ ያለው አማራጭ አንድ ነበርና እኔ ወደዚህ ቦታ ስመጣ እናንተ ልሰልል ነበር የመጣሁት ነገር ግን ከተፈጠረው ጋር ከኔቲሪ ጋር አሁን ስለተገባባው እንደናንተ ሆኜ እየኖርኩ ነው አሁን ወታደሮቹ በኃይል እየመጡብን ስለሆነ ያለን አማራጭ ከዚህ መሄድ ብቻ ነው ይላቸዋል። ኒቲሪም ይሄንን ነገር ስትሰማ አይነህ ማየት አልፈልግም ትለዋለች። ነገሩ ስላስፈራቸው ጃክና ግሬስን ያስራቸዋል። አንድ ሰዓትም ያልፈና ወታደሮቹ ጥቃት ማድረሳቸውን ይጀምራሉ። ነገር ግን እነሱም እጃን ሰጥን በማለት በቀስታቸው ሊከላከሉ ቢሞክሩም ቀስታቸው ምንም ነበር።
ወታደሮቹ ቦታውን በተክሱ ሲያናውጡት ራሳቸውን ለማትረፍ መሮጥ ይጀምራሉ። ጄክና ግሬስ ግን እዚህ ቦታ ታስረው ስለነበሩ ማምለጥ አልቻሉም። የኒቲሪም እናት ወደሱ ተመጣና "ኡነተም እንደኛ ኮንክ ራስን መታስበው ከዚህ ነገር አድነን" ትለዋለች። ወታደሮቹ ዛፉ እስኪገነደስ ድረስ ያንን ቦታ በተክሱ ማናውጥ ቀጠሉ። በዚህም ምክንያት በጣም ብዙ የመንደሩ ፍጥረቶች ሞቱ። ኒቲሪ ምናልባት በህይወት የተረፈ ሰው ካለ በማለት ወደኋላ ተመልሳ ስትመለከት አባቷን ወሬት ላይ ወድቆ ታየዋለች። አባትየውም አደረይን አንቺ ጨርሽው በማለት ቀስቱን ያስረክባታል። በዚህ ሰዓት ጃክ እሷን አይቶ ወደሷ ሲጠጋ አሁንም ቢሆን አይኑን ማየት እንደማትፈልግ ነግራት አባሯለች። ኮሮኔሉም እነ ጃክን ከማሽን ውስጥ አውጧቸው ይልና ተዛዝ ያስተላልፋል። ከማሽን ውስጥም ሲያወጧቸው የግሬስም የኖርማም እንዲሁም የጃክ አቫተሮች እዛው ጋር ራሳቸውን እየሳቱ ይወድቃሉ። ታስረውም ምን ማድረግ እንዳለባቸው ግራ እየገባቸው ያለ አንዲት የነሱ ጓደኛ በመምጣት ታስመልጣቸዋለች። አንድ ሄሊኮፕተር ይሰርቁና ከዛ ካምፕ ያመልጣሉ። ነገር ግን ግሬስ በአንድ ጥይት ተመታ ነበር። ከዚህ በፊት ለሶስት ወር ሲቀመጡበት የነበረውን ካምፕ በሄሊኮፕተር ጭነው ማንንም እንዳያገኛቸው ወደ አንድ ስፍራ ይዘውት ይሄዳሉ። እዛም እንደደረሱ ጄክ ወደ አቫተርነቱ ይመለስና ምን ማድረግ እንዳለበት ማሰብ ይጀምራል። የራሱንም ድራገን ይጠራውና ከዚህ በፊት ሲያሳድዳቸው የነበረውና ኃይለኛ የሆነውን ድራገን ማጥመድ እንዳለባቸው ይነግረዋል። ይህንን ለማድረግ የወሰነው ኦሞ ተካዮች ጋር ድጋሚ ተቀባይነት ማግኘት የሚችለው ይህንን ካደረገ ብቻ ነው። እነ ኒቲሪ አንድ የቀራቸው የነፍስ ዛፍ ጋር በመሄድ ጸሎታቸውን እያደረጉ ነበር። የጸሎታቸውን መልስም እየተጠባበቁ ያለ ከኋላ ትልቅ የነፋስ ይነፍስባቸውና ወደ ኋላ ዞሮ ሲመለከቱ ጃክ በጣም የሚፈራውንና ትልቁን ታኮ የተባለውን ድራገን ይዞ ሲመጣ ያሉ። ይህም የጸሎታቸው አንዱ መልስ እንደሆነ ያስባሉ። አሁን ሁሉም ሰዎች ጃክ እነሱን ሊያግዛቸው እንደመጣ አስበዋል። ጃክም ወደ ሱታ ይጠጋና እነዚህን ሰዎች ለመጨረሻ ጊዜ ለማጥፋት አብረኝ እንድትቆም ፈልጋለሁ ይለዋል። ጃክም ሲያመልጡ በሽጉጥ የተመታችውን ግሬስ ይዟት ይመጣል። እነሱም የአቫተር ሰውነቷንና ትክክለኛውን ሰውነት አጠገብ ላጠገብ በማስቀመጥ ወደ አቫተርነት እንድትመለስ ስነ ስርዓታቸውን ማካሄድ ይጀምራሉ። ግሬስ ግን በጣም ስለተጎዳች ወዲያው ህይወቷ ያልፋል። ጃክ በዚህ ሰዓት በጣም ይናደዳል። የጦርነቱ መጀመሪያም አሁን እንደሆነ ይሰማዋል። ከሱታይ ጋርም በመሆን ወደ ሌላ ጎሳዎች በመሄድ ሁሉም ወራሪ ስለመጣበት እንዲነሳ ለጦርነት ያነሳሳቸዋል። ለነጃክ ከወታደሮቹ በድብቅ መረጃ የሚሰጣቸው ሰው ነበርና መጀመሪያ ትልቁን ዛፍ ሊያጋዩት እንደሆነ ይነግራቸዋል። ጄክም አንድ ሐሳብ ያመጣና ወታደሮቹ ከመምጣታቸው በፊት ከፍ ያለ ጋራ ላይ በመውጣት ዛፉን ከማጋያታቸው በፊት ቶሎ እነሱን ለማጥቃት ይነጋገራሉ። ጃክም ይዋ ጋር በመሄድ አግዥኝ በማለት ጸሎት ይጸልያል። በነጋታው ወታደሮቹ በጣም ብዙ ሆነው በሄሊኮፕተራቸው ይመጣሉ። እነ ጃክ ከነሱ በእጥፍ ይበልጡ ነበር። ወታደሮቹ ልክ ጥቃት ማድረሳቸውን ሲጀምሩ እነ ጃክም ከላይ ሆነው ተኩሷቸውን ይቀጥላሉ። እነ ጃክ በጣም ብዙ ሄሊኮፕተሮችን ማስወደቅ ቢችሉም የወታደሮቹ ኃይል በጣም ከፍተኛ ነበርና ብዙ የአቫተር ፍጥረቶች ይሞታሉ። ኮሮኔሉ በድንገት ጃክን አይቶት እሱን ማሳደድ ሲጀምር ከዚህ በፊት ከወታደሮቹ ያስመለጠቻቸው ልጅ በሌላ ሄሊኮፕተር በመሆን ታስመልጠዋለች። ሲቲሪም ከድራገኗ ጋር እየበረረች እያለ ድራገኗ ይመታባትና ይሞታል። ሱታይም እንደምንም አንድ ሄሊኮፕተር ውስጥ ይገባና በጣም ብዙ ወታደሮችን ይጨርሳል። ነገር ግን በስተመጨረሻ በአንዱ ወታደር ይመታና ከላይ ወደታች ይወድቃል። አቫተሮቹ ባላቸው አቅም ሁሉ እየተጋፈጡ ነው። በዚህ ሰዓት ከቀድሞ የባሰ ኃይለኛ ተኩስ ይፈጠርና ፕላኔቱ በኃይለኛው መንቀጥቀጥ ይጀምራል። በዚህ ሰዓት እዛ ፕላኔት ላይ የነበሩ ፍጥረቶች ሁሉ መቆጣት ይጀምራሉ። በራሪዎቹ እንዳለ እየበረሩ ሄሊኮፕተሮቹ ላይ ጥቃት ያደርሳሉ። ኒቲሪም ይህንን ስትመለከት የጸሎታችን መልስ ነው በማለት በደስታ ትጮኋለች። ጃክ በዚህ ሰዓት የሄሊኮፕተሩ ዋነኛው አካል ላይ በመውጣት እንዳለ መሳሪያዎቹን ያበላሻቸዋል። ከላይም ሆኖ ቦምብ ላዩ ላይ ይወረውርና ሙሉ ለሙሉ ከጥቅም ውጭ ያደርገዋል። ኮሮኔሉ ግን ምንም አልሆነም ነበር። ሌላ ሮቦት ውስጥ በመግባት ጃክን ማባረር ይጀምራል። ነገር ግን ጃክ ላይ ከመተኮሱ በፊት ኒቲሪ በሌላ ድራገን እየበረረች መታት አስቆመዋለች። እሱም ወርውሮ ከግንድ ጋር ያጋጫታል። እዛው በወደቀችበትም ሊገላት ሲል ከኋላ ጃክ እየዘለለ ይመጣና ያስቆመዋል። የሮቦቱ እጅ ላይ የነበረውንም ጩቤ ሲቀበለው ኮሮኔሉ የጃክ ትክክለኛ ሰውነት የተቀመጠበትን መስታወት ይሰብረዋል። ጃክም እየሮጠ በመምጣት አንገቱን ይዞ ሊያንቀው ሲል ነገር ግን ይሸውደውና አንጠልጥሎ ይዘዋል። ሊገለው ጫፍ ሲቃረብ ኒቲሪ አነጣጥራ በቀስት ኮሮኔሉን ትመታዋለች። በድጋሚም ልቡ ላይ በመውጋት ህይወቱን እስከ ወዲያኛው ታሰናብቷለች። ጃክ የሚቆይበት ማሽን ስለተሰበረ ከአቫታርነት ወደ ትክክለኛው ሰው ተመልሷል። ውስጡ የሚቆዩበትን መስታወት ስለተሰበረ ትንፋሽ እያጠረው ነው።
እንደምንም ተንጠራርቶ ኦክሲጅኑን ሊያነሳ ቢሞክርም እግሩ መራመድ ስለማይችል እዛው ራሱ ስቶ ይወድቃል። ኒቲሪም የተፈጠረው ነገር እየገባት ስለሆነ እየሮጠች ትሄድና የኦክሲጅን ማስኩን ታደርግለታለች። ኒቲሪም ለመጀመሪያ ጊዜ የጃክን ትክክለኛ የሰው ማንነት ተመለከተዋለች። የሱ ማሽን ቢበላሽም የግሪስ ማሽን ስለነበር የሷ ውስጥ በመግባት ወደ አቫተርነት ይመለሳል። ሱታይም ቅድም ተጎድቶ ነበርና መሬት ላይ ያጣጣረ ያገኛል። ሱታይም እባክ ግደለኝና የክብር ሞት ልሙት ይለዋል። ሱታይ በጣም ተጎድቷል። ምንም ሳይቆይ ያለውን ስልጣን አስረክቤያለሁ ብሎ እየነገረው ወዲያው ህይወቱ ታልፋለች። ጦርነቱም በአቫተሮቹ አሸናፊነት ይጠናቀቅና እዚህ የመጡትን ሰዎች ወደ ምድር እንዲመለሱ እያደረጓቸው ነው። ጄክም አዲሱ መሪያቸው ሊሆን እየታሰበ ነው። ነገር ግን ከዛ በፊት የጄክን ትክክለኛ ሰውነት ያለማሽን ማለትም በጸሎት ወደ አቫተር መመለስ አለባቸውና ያንን ለማካሄድ ጸሎት እያደረጉ ወዲያውኑ ወደ ትክክለኛ አቫተር ይቀየራል። ጄክም አቫተር ከሆነ በኋላ አይኑን ሲገልጥ ያየን ታሪካችን በዚህ ይጠናቀቃል። ተመልካቾች አቫተር 1 ይሄንን ይመስል ነበር። ቀጣይ በአቫተር 2 እንገናኛለን። እስከዛው ያላችሁን ሐሳብና አስተያየት በኮሜንት ላይ ያስቀምጣችሁ። ይሄንን ቪዲዮም ላይክ ያደረጋችሁ አዳዲሶች ደግሞ ሰብስክራይብ ያደረጋችሁ በቀጣይ እስከምንገናኝ ቸር ቆዩልኝ።